ሰላም ጤና ይስጥልን ውድና የተከበራችሁ የሱፐርቲው ቤተሰቦች እንደምን አላችሁ እንደምን እስከዚህ ሰዓት ቆያችሁ ዛሬ ደግሞ በአዲስ ቪዲዮ በአዲስ ርዕስ መጥቻለሁ ማለት ነው ሁላችሁም እንደምትወዱት ተስፋ አደርጋለሁ ለዚህ አስተማሪና ቁም ነገር አዘል ቪዲዮ አዲስ ከሆናችሁ ላይክ ሼር ሰብስክራይብ ማድረጋችሁን አትርሱ እንዲሁም የምለቃቸው ቪዲዮ ቶሎ እንዲደርሷችሁ የደወል ምልክቷን ተጫኑ ነባር ቤተሰቦች ደግሞ ላይክ እና ሼር ያደርጋችሁ አበረታቱ ማለት ነው መልካም ቆይታ እንደሚኖረን ተስፋ አደርጋለሁ ቀጥታ ወደ ፕሮግራሙ infectious disease and immunity የሚል ነው ዛሬ የምናየው ማለት ነው what does that mean infectious disease and what are immunity የሚለውን ለይተን ያለ ለዛሬ የምናየው እንግዲህ infectious disease የሚለውን ነው በሚቀጥለው ፓርት ደግሞ ወይም ደግሞ ፓርት 2 immunity የሚለውን እናያለን ማለት ነው ኦኬ Let's see the objectives of this lesson. Explain the relationship between infection and immunity. We will try to explain after the completion of this chapter. Explain what infection is disease and explain principles of infection. Describe the modes of disease transmission. Identify causative agents of the disease and explain the different mechanisms of innate and adaptive immunity. That is the arms of immune system understand the host defense mechanism against the disease and analyze the adverse immune reactions and major damaging effects of the immune system okay what does that mean infectious disease this is the starting point that we are trying to discuss today infectious diseases are a disease caused by infectious agents or microbes or it may be microorganisms like bacteria virus fungi protozoa and helminths as well as the prawns okay ይሄ ኢንፌክሽየስ ዲዚዝ ምንለው ወይም ደግሞ ዲዚዝ ስንል በሽታ ስንል ምንድነው በበሽታ አምጪ ተዋሲያን አማካኝነት የሚመጣ ሴላችን በመጎዳቱ በነዛ አካላት ወይም ደግሞ እነዚህ በሽታ አምጪ ተዋሲያን የሚባሉት ሴላችን ሲጎዱት ለበሽታ ይዳርጉታል ማለት ነው በምን አይነት መንገድ እንግዲህ ፓዞ ይኖራል ወይም ደግሞ ሜካኒዝም ይኖራቸዋል mechanisms of affections of the host cells okay Those pathogens are bacteria, virus, protozoa, fungi, and helminths as well as the prawns. It occurs as the result of interaction or integration. It may be contraction or fighting against the pathogen in the host. The host can fight against or the pathogen can affect the host cells or our healthy cells. A pathogen ምንላቸው ማይክሮኦርጋኒዝሞች ናቸው pathogen ወይም ደግሞ አንቲጂን ሊባሉ ይችላል ወይም ደግሞ ማይክሮብስ ብለን ልንጠራቸው እንችላለን እነዚህ ምንድናቸው ባክቴሪያ ሊሆን ይችላል ፈንጌ ሊሆን ይችላል ፕሮቶዞአ ሊሆን ይችላል ወርምስ ኦር ሄልሚንዝ ሊሆን ይችላል ቫይረስስ ሊሆን ይችላል ኦር ፕራዮን ምንላቸው ማለት ነው ስለዚህ ምንድነው የሁለቱ ምንድነው ኢንተራክሽን ይኖራል ሆስቱን ለመጉዳት የሚያደርጉት እነዚህ ፓቶጂኑ የሚያመጡት ተጽዕኖ ከጎዱት በኋላ የሚመጣው ተጽዕኖ infectious disease ይባላል ማለት ነው infectious disease can be started and occur either external surface of the host body or it may be internal parts of the host body እንግዲህ ሆስቱ ወይም ደግሞ የኛ ጤናማው ሴላችን ከኤክስተርናል ፓርት ወይም በውጫዊ ሊጎዱት ይችላሉ ወይም ደግሞ ኢንተርናል ፓርቱን ሄደው ሊጎዱ ይችላሉ ማለት እነዚህ ፓቶጂን ምንላቸው እነ ባክቴሪያ ቫይረስ ፈንጌ ያልናቸው ማለት ነው ኦኬ the routes of entrance እነዚህ ማይክሮኦርጋኒዝሞች ወይም ደግሞ እነዚህ ፓቶጂን እንዴት ነው ወደ ሴላችን ገብተው ሴሉን ሊያጠቁ የሚችሉት ወይም ደግሞ ሴሉን ሊጎዱ የሚችሉት የሚለው ስናይ ሬስፒራቶሪ ትራክት የመጀመሪያው ምንድነው በመተንፈሻ አካላችን ይገባሉ ማለት ነው ሁለተኛውና እንትን ምንለው ጂአይ ትራክ ምንለው አለ ወይም ደግሞ ጋስትሮኢንተስታይናል ትራክ ዘን ስኪን በቆዳችን አማካይነት ሊገቡ ይችላሉ ዩሮጀኒታል እነዚህ ታች ማለት ነው በኤክስክሬሽን በተለይ ደግሞ በሽንት ቧንቧዎች አማካኝነት አብረው ሊገቡ ይችላሉ ወይም ደግሞ በዛ ክፍተት ስላለ በዛ ሊገቡ ይችላል ኮንጃክቲቫይስ ብለድ ቦርን ኦር ኒድልስ ለምሳሌ እነዚህ መርፌ በተለያየ መንገድ በኮንታሚኔትድ የሆነ እነዚህ ስለታም ነገሮች ኒድልስ ሊሆን ይችላል ኦር ኢንሴክት ባይትስ ወይም ደግሞ እንስሳት እነዚህ ኢንሴክቶች ባይት ሲያረጉ ወይም ደግሞ ሰውነታችንን ሲነድፉንና ከኛ ነድፈው ሌላ ቦታ ወይም ደግሞ ሆስት ሴሉ ላይ ሄደው ሲነድፉ ያን በሽታ ያስተላልፉታል ማለት ነው ኦኬ let's see the next okay thank you the other one is means of entrance like contaminated food or contaminated water እንግዲህ ምንድነው ሌላኛው ደግሞ ምንድነው ፉድ ወይም ደግሞ ምግብ ሊሆን ይችላል የተበከለ ምግብ ወይም የቆሸሸ ውሃ ሊያስተላልፍብን ይችላል እነሱን በመንጠቀምበት ሰዓት ወደ ሆስት ሴላችን ወይም ደግሞ ወደ ውስጠኛው የሴላችን ክፍል ይገባል ማለት ነው ሴክሹዋል ኮንታክት ሌላኛው ደስት አየር ይላሉ
ወይም ደግሞ እነ ብናኝ አፈርና እንደ አየር በአየር በነፋስ አማካኝነት መጥተው በመተንፈሻ አካላችን ቀጥታ ሊገቡ ይችላሉ ወይም ቆዳችን ላይ ሄደው ሊጣበቁ ይችላሉ። እንግዲህ በዚህ አይነት መንገድ ምን ያደርጋሉ ማለት ሆስት ሴሉን ይጎዳሉ ማለት ነው። ሌላው ሴክሹዋል ኮንታክት ምን ነው? ሴክሹዋል ኢንተርኮርስ ወይም ደግሞ የጾታዊ ግንኙነት በሚደረግበት ሰዓት በባክቴሪያ በቫይረስ አማካኝነት የሚመጡ በሽታዎች አሉ እንደ ጃርዲያ፣ ሲፊሊስ፣ ጎኖሪያ የሚሉት ወይም ደግሞ HIV እነዚህ ምንድናቸው ማለት ነው? they are transmitted or they can affect the host cells through sexual intercourse. some infections are specific to a single host. እነዚህ some infection የምንላቸው ወይም ደግሞ አንዳንዶቹ ፓቶጂን ወይም ደግሞ አንዳንዶቹ ማይክሮ ኦርጋኒዝሞች ለአንድ ሴል ብቻ የተሰሩ ናቸው። ያ ማለት አንድን ሴል ብቻ ነው የሚጎዱት ማለት ነው። ሆስት ሴሉ አንድ ብቻ ነው ማጥቃት የሚፈልጉት አንለስ ያ ሆስት ሴል ወይም ደግሞ እዛ ቦታ ላይ ካልደረሱ ሌላውን ሴል ሊጎዱ አይችሉም ማለት due to a specificity in the host cell and their receptors. They are specific for a specific host cells. They are specific or they are specific for the receptors of the host cells. The other one is some other microbes or some other microorganisms are what? affect more than one cells or more than one host species. ከአንድ በላይ ደግሞ affect የሚያደርጉ አሉ due to similarity and relatedness በቃ የመመሳሰል ባህሪ ስለሚኖራቸው ሌላኛውን ሴል የማጥቃት እድል ይኖራቸዋል ማለት ነው። ወይም ደግሞ ሪሴፕተሩን ያጠቃሉ። ሪሴፕተሩ ከተጠቃ ይሄ ችግር ምንድነው? ሴሉን ጎዳው ማለት ነው። ከዛ በተያያዘ ደግሞ በሽታ ይመጣብናል ወይም ደግሞ ሴላችን ያጠቃዋል ማለት ነው። ኦኬ host cells can be damaged by what microbes or pathogens through releasing of toxin ምንለው እነዚህ ፓቶጂን ወይም ደግሞ ማይክሮብ ምንላቸው or microorganism ምንላቸው ወይም ደግሞ አንቲጂን ብለን እንጠራቸዋለን። እነዚህ ምን አይነት መርዛማ ነገር ይለቃሉ like toxin ምንለው መርዝ በመርጨት ወደ ሴሉ ላይ መርዝ ሲራጩ ምን ያደርጋል ማለት ነው? ዲስትራክት ዘ ኢንዛይም ኢንዛይሙን ወይም ደግሞ እነዚህ ዳይጀስቲቭ ፕሮሰሱን የሚያፋጥኑ ወይም ደግሞ ለሆስት ሴሉ አክቲቪቲውን የሚያፋጥኑ ኢንዛይሞች ምን ያደርጋል ማለት ዲስትራክት ያደርጋል ወይም ደግሞ ይጎዳል ማለት ነው። These toxins are produced by the pathogens that affect the enzymes. And the other one is እንግዲህ በቶክሲን ወይም ደግሞ መርዛቸውን በመርጨት ብለናል አንደኛው። ሁለተኛው ሆስት ሴሉን ሊያጠቁ የሚችሉበት መንገድ ምንድነው? unregulated immunity against the pathogens by the host. unregulation ይሄ ኢሚዩኒቲያችን ዝቅ ባለ ቁጥር ወይም ደግሞ ሬጉሌሽን ማካሄድ ሲሳነው regulating the pathogens by our immunity or resistant to that immunity ዝቅ ሲል ሴላችን ሊጎዱ ይችላሉ ማለት ነው። እንግዲህ እነዚህ ሁለቱ ሜጀር የምንላቸው ቶክሲን እና አንሬጉሌትድ ኢሚዩኒቲ በእነዚህ አማካኝነት ሆስቱን ይሄ ፓቶጂኑ ወይም ደግሞ ማይክሮብስ የምንላቸው ሴላችን ይጎዳሉ። ከዛም ባለፈ ደግሞ ወደ ምን ይቀየራል ማለት ነው? ወደ በሽታ የመለወጥ እድሉ ከፍተኛ ነው ማለት ነው። ኦኬ let's see the next. A pathogen must be accomplish the following steps in order to infect or make or infectious disease. Infectious disease ለመሆን የማይክሮብስ ወይም ፓቶጂን ሴላችን ውስጥ እንዴት ነው ይሄንን መንገድ ወይም ደግሞ የሚከተሉትን ስቴፖች ወይም ደግሞ ቀደም ተከተሎች መከተል አለበት። የመጀመሪያውና ፈርስት ስቴፕ ምንለው ምንድነው? ፓቶጂኑ must be enter the host cell. እንግዲህ ወደ ሴላችን መጀመሪያ ወደ ሰውነታችን መግባት አለበት። ይሄ ፓቶጂን ምንለው ማይክሮ ኦርጋኒዝም ነው። ፓቶጂኖች ምንድናቸው? ባክቴሪያ፣ ቫይረስ፣ ፈንገስ፣ ፕሮቶዞዋ፣ ወርምስ and prion ምንላቸው እነዚህ በሽታ አምጪ ተዋሲያን ምንላቸው በአጠቃላይ ምን ተብለው ይጠራሉ? they are pathogens or microbes ብለን እንጠራቸው እንችላለን። በዚህ ልትሸወዱ አትችሉም ማለት ነው። ስለዚህ የመጀመሪያው ምንድነው? the microbes or the pathogen must be enter into the host cell. ቀድም ያልናቸው በጋስትሮኢንተስታይናል ትራክ ሊሆን ይችላል፣ ዩሮጀኒታል ትራክ ሊሆን ይችላል፣ በስኪን አማካኝነት፣ በሴክሹዋል ኮንታክት አማካኝነት ወይም ደግሞ ኮንታሚኔትድ ፉድ በሆነ አማካኝነት በእነዚህ አማካኝነት ሊገባ ይችላል ማለት ነው። የመጀመሪያው ስቴፕ በዚህ አይነት መንገድ ወደ ሆስት ሴሉ ገባ ማለት ነው። ከገባ በኋላ ምን ያደርጋል? ይሄ ሆስት ሴሉ ጋር ከገባ በኋላ አታች ይሆናል ወይም ደግሞ ዲታች ስቲኪሊ ኮንታክት ያደርጋል ወይም ደግሞ ኮላይድ ያደርጋል ማለት ነው። ሄዶ ይጣበቃል ከመኑ ከሆስት ሴሉ ላይ ሄዶ ወይም ደግሞ ስፔሲፊክ ሆስት ሴል ምንለው ያን ማጥቃት የፈለገውን ሆስት ሴል ሄዶ ይጣበቃል ማለት ነው። the third one is invade and colonize the tissue. ምኑን ያካለውን በተለይ ደግሞ ቦታውን እየከበበው ይመጣል ማለት ነው። ሆስት ሴሉን ምንድን ያያረገው እየተስፋፋ ይሄ ፓቶጂኑ በጣም ራሱን ያባዛ ሆስት ሴሉን ለመክበብ ወይም ደግሞ ለመሸፈን ይሞክራል ማለት ነው። ከዛ በኋላ አራተኛው ስቴፕ ምንድነው? it must metabolize and multiply itself. ራሱን ምን ያደርጋል ማለት ነው? ማባዛት ይጀምራል።
host cellን ለመቆጣጠር or the host cells in the area of the host cell ራሱን የሚያባዛው ማለት ነው ፓቶጂኑ ወይ ማይክሮ ኦርጋኒዝሙ ባክቴሪያው ቫይረሱ or ፕሮቶዞዋ unless what ወርሙ ይሄ ምን ያደርጋል ማለት ነው ራሱን ያባዛል ቁጥሩ እየጨመረ ቁጥሩ እየበዛ በመጣ ቁጥር host cellሉ አቅሙ እየደከመና እየደከመ ሄዳል አቅሙ ደከመ ማለት ኢሚዩኒቲ ደከመ ማለት ኢሚዩኒቲ ከደከመ ደግሞ አንቲቦዲ እንግዲህ ይሄንን በሽታ የመቋቋም ወይም ደግሞ አንቲቦዲ ምንላቸው በተነገራችን ላይ ምንድናቸው they are proteins that are produced by our immune system for protection against what pathogens or antigens እነዚህ አንቲጂን የምንላቸው ፕሮቲን ናቸው ነገር ግን ማይክሮብ ናቸው ሴላችን የሚጎዱ ሲሆኑ ይሄ አንቲቦዲን የማምረት አቅም ይኖረዋል ማለት ሴላችን ይሄ ኢሚዩን ሲስተማችን አንቲቦዲን ያመርትና ያ አንቲቦዲ ምንድነው ፋይት አጌንስት ዛት ማይክሮብስ ለሰውነታችን ከለላ ነው የሚሆኑት ወይም ደግሞ ወታደሮች ዘበኞች ናቸው ይከላከላሉ ማለት ነው ስለዚህ ምን ያረጋን ይሄን አንቲቦዲ የማምረት እድሉ እየቀነሰ ይመጣል ማለት ነው ሜታቦላይዝ ወይም ደግሞ እነዚህ ፓቶጂኖቹ ቁጥራቸው እየጨመረ ሲመጣ ኦኬ the other one is or the next step is it must resist host defense ይሄ ሆስታችን ሬዚስት ማድረግ ወይም ደግሞ ያን ፓቶጂን አቅሙን የመቆጣጠር ወይም ደግሞ እሱን የመግደል ወይም ደግሞ ወደ ሴሉ እንዳይገባ እንዳያዳክመው ማድረግ አይችልም ማለት ነው አቅሙ ኦሬዲ ተቀንሶበታል ማለት ነው so the next step is must be damage the host cells ከዛ በኋላ መልቲፕላይ ያረገ ከሄደ ይሄ ፓቶጂኑ ቁጥሩ ከጨመረ በጣም ያባዛ ራሱን በራሱ ያባዛ ከመጣ ሴሉን በቀላሉ ምን ያረጋል ማለት ነው ይቆጣጣራዋል አክቲቪቲውን ይቀንሳዋል ወይም ደግሞ ተግባሩን የሴሉን ተግባር በሙሉ ይቆጣጣርና ለበሽታ ይዳረገና የተለያዩ ምልክቶች ከዛ በተያያዘ ይታዩብናል በሰውነታችን ላይ መታየት ይጀምራሉ ማለት ነው ኦኬ let's see the next one host pathogen relationship እንግዲህ ሆስቱና ፓቶጂኑ ሆስት ምንለው የኛ ምንድነው ጤናማው ሴላችን ነው ወይም ደግሞ ጤናማው ሰውነታችን ማለት ነው ፓቶጂን ምንላቸው እነዚህ ማይክሮ ወይም ደግሞ አንቲጂን ያልኳችሁ ማለት ነው እንግዲህ ሪሌሽንሺፓቸው ምን ይመስላል ሶስት ስቴት አሉ ሶስት ስቴት ሜጀር ስቴት ምንላቸው ሶስት ስቴት አለ carrier state disease state parasitic destruction state ምንላቸው አሉ የመጀመሪያውን ስናይ the carrier state ምንለው the perfect relationship that both the host and the pathogens are at equilibrium እንግዲህ at equilibrium ናቸው ቁጥራቸው ተመሳሳይ ነው ባላንስድ የሆነ ነው ማለት ነው እንግዲህ ምንድነው እዚህ ጋር ያለውና እዚህ ጋር ያለው at the same position ነው አንዱ ወደ ኋላ መጎተት አይችልም አንዱ ወደ ፊትም መጎተት አይችልም ማለት ምክንያቱም አቅማቸው እኩል ነው አቅማቸው እኩል እስከሆነ ድረስ የማንንም ቁጥር ከፍ ያለ የለም ባላንስድ ነው ማለት ነው ስለዚህ ለምሳሌ ፓቶጂኑ ጨመረ በሚልበት ሰዓት አንቲቦዲ ወይም ሆስት ቱ ሬዚስታንት እየጨመረ ሄድና ያንን ሆስት ፓቶጂን ይገለዋል ማለት ነው ስለዚህ በሰውነታችን ውስጥ ያለው የሴላችን ሬዚስት የማድረግ ወይም ደግሞ በሽታን የመቋቋም አቅሙና የፓቶጂኑ የሚገባው ፓቶጂን ባላንስድ የሆነ ነው ማለት ነው so tissue damage by pathogen balanced it is balanced by host repairing ስለዚህ አንድ ሴል ባጠቃ ቁጥር ያ ፓቶጂኑ ሌላ ሴል ምን ያረጋል ማለት ሪፔር ያረጋል ወይም ደግሞ እንዲ ራሱን ሪጌን እንዲያረግ እንዲመልስ ወይም ደግሞ እንዲመረት ያደርጋል ማለት ነው ራሱ ሴላችን by different mechanisms sign may not be manifest sign ወይም ደግሞ ምልክቶች በሰውነታችን ላይ ታዩ ይችላሉ ስለዚህ ይሄንን ሬዚስት ማድረግ ስለሚችል ሆስቱ ሳይን እና ሲምፕተም ላይ ታይ ይችላሉ ይሄ ካልታየ ደግሞ ዲቴክሽን ወይ ዲያግኖሲስ ላይካሄድ ይችላል ምክንያቱም ቪዚብል ካልሆነ ሲምፕተም እና ሳይን ከሌለው እነዚህ ፊዚያኖች ወይም ደግሞ ክሊኒክ ስንሄድ ወይም ሆስፒታል ስንሄድ ይሄ ዲዚዝ ታየብ ስሜቱ ውስጣችን ላይ ያለ ነገር ግን ምልክቶችን ስለማያሳይ ትሪት መደረግ አይችልም ማለት ነው ኦኬ the second one is disease state disease state ስንል already disease ነው ወይም ደግሞ በሽታ በምልክቶች ይታያሉ ሰውነታችን ማለት ይሄ ማለት ምንድነው ፓቶጂኑ ይሄ ማይክሮ ኦርጋኒዝሙ በጣም ቁጥሩ ጨምሯል ከሆስት ሴሉ በልጧል ማለት ነው ዶሚኔት አድርጓል the pathogens dominate over the host cells therefore here is the pathogen let's write the pathogen here is the host cells host cell ምንድነው ማለት ነው በጣም ያነሰ ነው ማለት እንደዚህ ነው የሚሆነው ግራፉ ማለት ነው the host cell is below the pathogen therefore the number and the capacity or the ability of the pathogen that affect the host cell is what very high therefore due to higher pathogenicity of the pathogen it can lowers the resistance of the host cell በሽታውን የመቋቋም አቅሙ ዝቅተኛ ነው ምክንያቱም በቁጥርም በአቅምም ዝቅተኛ ስለሆነ ማለት ነው ስለዚህ ባላንሱ ወይም ደግሞ ይሄ ሚዛኑ ዝቅ ብሏል ማለት ነው ምን ላይ
ሆስት ሴሉ ዝቅ ያለ ነው ፓቶጂኑ ደግሞ ከፍ ያለ ነው ማለት ነው ሶ ሳይን ማኒፌስት ኤንድ ፓቶጂን ዲቴክትስ ኢን ዲያግኖሲስ ኤንድ ትሪትመንት ስለዚህ ሳይኖች ይታያሉ ምልክቶች ይታያሉ በተለይ ደግሞ የውጫዊ ምልክት ሳይንና ሲምፕተም የሚለውን ወደፊት እናየዋለን በሰውነታችን የሚሰማን ስሜት ይኖራል ውጭ ላይ የሚታዩ ሲምፕተሞችም ይኖራሉ ማለት ነው the third one is parasitic distraction state ፓራሳይቱን ዲስትራክት ማድረግ ነው ዲስትራክሽን ማለት ኪሊንግ ማለት ነው killing the bacteria killing the virus killing the pathogen killing the ፕሮቶዞዋ እነዚህ ሆስት ሴሉ ምን ያደርጋል ማለት ዶሚኔት ያደርጋል ሆስት ሴሉ ወይም ሴላችን የጤናማው ሴላችን ምን ይሆናል ማለት ነው ከፍተኛ ነው በቁጥርም በካፓሲቲም ወይም ደግሞ በኢሚዩኒቲ ደረጃ ማለት ነው ስለዚህ እንትኑ ምን ይሆናል ማለት ነው ግራፉ ላይክ ዚስ ዋን ፓቶጂኑ ዝቅ ያለ ነው ሆስት ሴሉ ደግሞ ከፍተኛ ነው ማለት ስለዚህ ይሄን ፓቶጂን ኪል ማድረግ ይችላል ወይ መግደል ይችላል ማለት ነው ዲስትራክት ማድረግ ይችላል የሚመጣውን ፓቶጂን መቋቋም ይችላል እሱን ደግሞ መከላከል ይችላል ማለት ነው ዲቱ ሬዚስታንስ ኦፍ ዘ ሆስት ኤንድ ትሪትመንት ሳይን ዲስአፒርስ ዳሜጅ ሪፔር ኤንድ ኢሚዩኒቲ ዊል ቢ ስታብሊሽድ ስለዚህ ምንም አይነት ሳይን ላይ ይችላል ምክንያቱም እሱን ሆስት ሴሉ በራሱ መቆጣጠርና መከላከል ስለሚችል ማለት ነው ስለዚህ ዳሜጁን ሪፔር ይደረጋል ይመለሳል ኢሚዩኒቲያችን በራሱ አንቲቦዲ ፕሮዲዩስ በማድረግ ያን ሴል again ያደርገዋል ማለት ነው okay let's see the next terminologies related with infection and disease incubation period is a period that is the first infection can affect the cell and it can until the first signs and symptoms can be observed as a disease in our bodies so the incubation period may be divided into two major classes in clinical incubation period and biological incubation period clinical incubation period is a time interval or the time period between the initial infection and the first appearance of what signs and symptoms የመጀመሪያው ይሄ ማይክሮ ኦርጋኒዝሙ ወይም ደግሞ ኢንፌክሽኑ ወይም ደግሞ ፓቶጂኑ ሴላችን መጉዳት ሲጀምር ወይም ደግሞ ኢንፌክት ሲያደርግ ለምሳሌ ማላሪያ ቢሆን ወይም ደግሞ የወባ በሽታ ቢሆን የወባ አምጪ ትንኛ ሰውነታችን እንደነደፈችን ወይም ደግሞ ከነደፈችን ሰዓት ጀምሮ ይሄ የሚያሳየው ምልክት ወይም ደግሞ የሚያሳየው ስሜት ሰውነታችን ላይ የሚያሳየው ስሜት እስከዛ ድረስ ያለው ታይም ኢንተርቫል ክሊኒካል ኢንኩቤሽን ፔሪድ ተብሎ ይጠራል ማለት ነው signs and symptoms will be appear okay the next one is biological incubation period is the time interval between initial infection and detections of pathogenic life stage in diagnosis sample እዚህ ጋር ምንድነው የመጀመሪያው ቅድም እንዳልኳችሁ ለምሳሌ ይሄን ወባዋን ብንወስድ የወባ በሽታዋ እንደነደፈችን ከዛ ቀጥሎ የሚያሳየው ላይፍ ስቴጅ ይኖራል የተለያየ በቃ ስሜቱ የሰውነታችን እየደከመ ወይም ደግሞ የማዳከም ስሜት ይኖራል ከዛም ተያይዞ ሳይንስ ሲምፕተም ለምሳሌ ምግብ አልወሰደ ሊል ይችላል የብርድ ማለት ወይም ደግሞ የመቀዝቀዝ ቅዝቃዜ ነገር ሊኖር ይችላል ሙቀት መጨመር ሊኖር ይችላል እነዚህ ሳይንስ ሲምፕተሞቹን ካሳየ በኋላ ዲያግኖሲስ እንሄዳለን ወይም ደግሞ ለትሪትመንት እንደ ፊዚሻን ወይም ወደ ሆስፒታል ወደ ክሊኒክ ስንሄድ ምን ያስፈልገናል ህክምና ስንሄድ ያኔ ዲያግኖሲስ ሲደረግ ወባ ነው ተብሎ ይለያል ማለት ነው this is biological incubation period okay those terms like symptom signs and syndrome symptom ምንለው symptom is a change in the body infection function that is felt by the patient as a result of disease a change in body function የሰውነታችን ምንድነው ፋንክሽኑ የሚሰጠው አገልግሎት ወይም ደግሞ ኖርማል የሚሰማን ስሜት በተለያየ መንገድ ምንድነው ዲስታርብ ይሆናል ወይም ቼንጅ ይሆናል ለምሳሌ የምግብ የመውሰድ ፍላጎታችን እየቀነሰ ሊመጣ ይችላል በተለያየ መንገድ ታይፎይድ ሊኖር ይችላል ፌቨር ሊኖር ይችላል ኦር ሄዴክ ሊኖር ይችላል እነዚህ በተለያየ መንገድ በሚኖረን የኢንፌክሽን አይነት የሰውነታችን ስሜት እና የሰውነታችን ኖርማል ምንለው ምንድነው ተግባሩ ዲስተርብድ ይሆናል የሚሰማን ስሜት የሚታየን ሁሉ ነገር ይለወጥብና ማለት ያኔ ምንድነው ሲምፕተም ብለን እንጠራዋለን it may not be visible የማይታይ ሊሆን ይችላል ሳይንስ እንል ግን a change in body that can be measured or observed as a result of disease ውጫዊ በሰውነታችን ውስጥ በተለያየ መንገድ ልናየው ልንለካውና ልንመለከተው የምንችል ምልክት ሲያሳይ ለምሳሌ ቁስለት ሊሆን ይችላል መድማት ሊሆን ይችላል እብጠት ሊሆን ይችላል እነዚህን አይነት ነገሮች በሰውነታችን ውስጥ የሚያሳይ ከሆነ ሳይን ብለን እንጠራዋለን this is a physical sign the third one is syndrome a specific groups of sign and symptoms that accompany the disease እንግዲህ ሳይኑም ሲምፕተሙ ሁለቱንም የያዘ ሲንድሮም ብለን እንጠራዋለን የሚታይ የማይታየው ሁለቱም በአንድ ላይ ሲንድሮም ተብሎ ይጠራል ማለት ነው ሲንድሮም ምንለው
በቃ የሚሰማን ስሜት ወይም የማይታይ ነገሮች ሊሆኑ ይችላሉ የሚሰማን ቆረጠኝ ፈለጠኝ ወይም ደግሞ እንደዚህ ያደረገኝ እንደዚህ ብርድ አለኝ ይሄ ነገር ላይታይ ይችላል አይደል ቪዚብል አይደለም ነገር ግን የሚታይ ውጫዊ ብለዲንግ ቅድም እንዳልኳችሁ ማብጠት ሊሆን ይችላል መቆረጥ ሊሆን ይችላል እነዚህ ሳይን ብለን እንጠራቸዋለን ሁለቱንም እንዳጠቃላይ ያዘ ግን ሲንድረም ተብሎ ይጠራል ማለት ነው let's see the next thank you okay the next one is infection infection ምንለው እንግዲህ ፓቶጅን ናቸው ብያቸዋለሁ ማይክሮብስ ወይም ደግሞ ፓቶጅን እንላቸዋለን that affect the host cells and begin growing inside the host cells እነዚህ ሰውነትን ሊጎዱ የሚችሉ ወይም ደግሞ ንጹህ ወይም ይሄ ጤናማው ሴላችንን ሊጎዱ የሚችሉ ማይክሮ ኦርጋኒዝም or pathogen ብለን እንጠራቸዋለን or it may be infection ተብለው ይጠራሉ ከገቡ በኋላ ግን ራሳቸውን ያባዛሉ ማለት ነው disease ምንድነው በሽታ when host body or cells are damaged and tissue organ function is impaired ሰውነታችን በኢንፌክሽን ሲመታ ወይም ደግሞ በኢንፌክሽን ዳሜጅድ ሲሆንና ኖርማል ፋንክሽኑ ሲዛባ ያኔ ምን ይባላል ማለት ዲዚዝ ይባላል ማለት ነው ዲዚዝ የሚያስብለው ደግሞ ሳይን እና ሲምፕተም ሲኖረው or it may be what a syndrome due to the infections zoonosis the next one is zoonosis zoonosis is coming from the word zoology zoology is the study of what animals the study a biological science or it is a branch of biology that deals about animals but here zoonosis means a disease that occurs in animals but it can be transmitted to what human beings በአኒማሎች ወይም ደግሞ በእንስሳት ላይ የሚከሰት በሽታ ሆኖ ነገር ግን ምንድነው ወደ ሰዎች የሚተላለፍ በቀላሉ ሊተላለፍ የሚችል በሽታ zoonosis ተብሎ ይጠራል ማለት ነው pathogenicity the ability of pathogen to cause a disease or damage ይሄ pathogenicity ማለት ፓቶጂኑ ሰውነታችን የማጥቃት ብቃቱ ወይም ደግሞ abilityው pathogenicity ተብሎ ይጠራል virulence ምኑ the degree of pathogenicity or level of disease disease ምንድነው ሌቭሉ ዝቅተኛ ነው መካከለኛ ነው or severe ነው ወይም ደግሞ ከፍተኛ ነው ብለን እንጠራዋለን አሁን low mild እና severe disease ብለን እንጠራቸዋለን ማለት ነው therefore this is virulence classifying infectious disease by spreading among hosts it may be the infectious disease may be classified as communicable disease እንግዲህ infectious disease ምንላቸው a disease that is caused by what infections pathogens or microorganisms therefore the disease that is caused by infection may be communicable disease it may be contagious disease or non-communicable disease communicable diseases are a disease spread from one host to another ከአንድ host cell ወደ other host cell ከአንድ host cell ወደ ሌላ ሴል right ከአንድ host cell ወደ ሌላ ሴል transfuse or transmitted የሚሆን የሚተላለፍ ከሆነ ይሄ communicable disease ብለን እንጠራዋለን communicable means it might be what controlled or it can be treated contagious disease ነው disease easily spread from one host to the other host cell ከአንድ host cell ወደ አንድ host cell ተመሳሳይ host cell red blood cell ከሆነ ከአንዱ red blood cell ወደ ሌላው red blood cell white blood cell ከሆነ ከአንዱ white blood cell ወደ ሌላው white blood cell የሚተላለፍ ከሆነ contagious disease ብለን እንጠራዋለን ማለት ነው okay the next or the third one is non communicable disease a disease that cannot be transmitted ከአንዱ ወደ አንዱ ሊተላለፉ የማይችሉ ነገር ግን በተለያየ መንገድ ሰውነታችን ያጠቁ ወይም በሽታ ሆነው የተቀመጡ ማለት ነው okay let's see the next thank you these development stages and their life cycles incubation period is the time interval እንግዲህ ቀደም እንዳየነው incubation period ምንለው ታይሙ ነው ወይም ደግሞ የጊዜ ልኬቱ ነው ማለት ነው is the time interval between initial infection and the first appearance of signs and symptoms or detection in diagnosis የሚያሳየው ሳይንና ሲምፕተም ፔሪዮዱ እንግዲህ መጀመሪያው ኢንተርቫል ኢንፌክሽኑ ካጠቃን ጀምሮ ወይም ደግሞ ይሄ ባክቴሪያው ቫይረሱ ወይም ደግሞ ፕሮቶዞዋ ካጠቃን ጀምሮ እስከ ምልክት እስከሚያሳይበት ያለው ሂደት ወይም ደግሞ ያለው ጊዜ ምን ተብሎ ይጠራል ኢንኩቤሽን ፔሪዮድ ብለን እንጠራዋለን okay the next one is prodromal period is the period characterized by the appearance of the first mild signs and symptoms ማይልድ የሆነ መካከለኛ በጣም ከፍተኛም ያልሆነ ዝቅተኛም ያልሆነ መካከለኛ ሳይንና ሲምፕተም ወይም ደግሞ ምልክቶችን የሚያሳይበት ደረጃ ይሄ ማይክሮ ኦርጋኒዝም ባክቴሪያው ቫይረሱ ፈንገሱ ካጠቃ በኋላ ሴላችን የሚያሳየው ማይልድ የሆነ ወይም ደግሞ መካከለኛ የሆነ ምልክቶች የሚያሳይበት የጊዜ ደረጃ ምን ተብሎ ይጠራል ፕሮድሮማል ፔሪዮድ ተብሎ ይጠራል ፔሪዮድ ኦፍ ኢልነስ እንግዲህ ስንል the disease at its heightened levels all disease signs and symptoms are appear ሁሉ
ምልክቶችና ሁሉም ሳይኖች በሰውነታችን ላይ መታየት የሚጀምሩበት ፔሪድ ይሄ ፔሪድ ኦፍ ኢልነስ ይባላል ማለት ቶታሊ ማቹርድ ሆኗል ማለት ነው ያ ኢንፌክሽን ወይም ደግሞ ያ ፓቶጂኑ ባክቴሪያው ቫይረሱ ወይም ፕሮቶዞዋ ምን ሆኗል በሴላችን ውስጥ ማቹርድ ሆኗል ማለት ነው this is the period of illness okay the next one is period of decline once the organism is matured in our host cells it can decline due to what treatment or other physical examination በፊዚካል ኤግዛሚኔሽን ወይም ደግሞ በህክምና ምን ያደርጋል ማለት ነው ያን ማይክሮ ኦርጋኒዝሙን ትሪት ስናደርግ መድኃኒት ወስደን ሊሆን ይችላል ወይም ደግሞ የተለያየ ትሪትመንት ካደረግን በኋላ ሳይኑና ሲምፕተሙ እየቀነሰ እንዲሁም የበሽታው የማይክሮ ኦርጋኒዝሙ ይሄ አካሉ ምን ይሆናል ማለት ነው እየቀነሰ ይመጣል ማለት period of decline or decreasing ተብሎ ይጠራል ማለት ነው the last one is period of convalescence period of convalescence የሚለው body returns to pre-disease state or the healthy host cell becomes restored ይሄ ፔሪድ ደግሞ ምንድነው ዲክላይን እየሆነ መጥቶ ነበር እየቀነሰ ከመጣ በኋላ መጨረሻ ላይ ምንድነው ኖርማል ቦዲ ወይም ደግሞ የመጀመሪያው ሆስት ጤናማው ሴላችን ይመለሳል ማለት ነው this is the period of convalescence okay this is a graphical representation of development stages of the disease the first one is before any time started or at 0 point of time the host cell is healthy እዚህ ጋር እንደምታዩት ምንድነው ሆስት ሴላችን ሄልዚ ነበር እስከዚህ ከዛ በኋላ ምን ፕሮድሮማል ፔሪድ ወይም ደግሞ ማይልድ ሳይንና ሲምፕተም የሚያሳይበት ፔሪድ ይደርሳል ማለት ነው ትንሽ ጊዜው እየጨመረ ሲሄድ ምልክት ማሳየት ይጀምራሉ ማለት ነው ከዛ በኋላ ማክሲማል ስቴጅ ሲደርስ ወይም ደግሞ ትራንዚሽን ስቴት የምንለው የትራንዚሽን ስቴት የምንለው ከደረሰ በኋላ ፔሪድ ኦፍ ኢልነስ የሚለው ደረጃ ደረሰ ማለት ያ ማለት ሙሉ የሚያሳየው ምልክቶች የሚያሳየውን ስሜት በሰውነታችን ውስጥ ይሰማናል ይታያል ማለት ነው ከዛ በኋላ already our cell is dominated with what the pathogens and then further once the pathogen is dominate the host we are trying to go to the physicians and examine and maybe we are taking a drugs or any treatment the pathogen or the amount of the pathogen will decrease down እየቀነሰ ይመጣና አይደል ዲክላይን እያደረገ ሳይንና ሲምፕተሙ እየቀነሰ ይመጣና finally the normal or the healthy cells will regain period of convalescence ምንለው ሴሉ ወደ ኖርማል ፋንክሽኑ ይመለሳል ማለት ነው okay is good classifying infectious disease by the occurrence of the disease እንግዲህ infectious disease እንዴት ነው ክላሲፋይ የምናደርጋቸው ፔሪዳቸው ወይም ደግሞ ኦከራንሳቸው ምን ይመስላል የሚለውን ማለት ነው Incidence is a fraction of a population that contracts a disease during a specific time interval or number of new occurrence of the disease በጣም አዲስ ነገር ወይም ደግሞ አዲስ በሽታ ሲከሰት የዚህ ኢንሲደንሱ ምን ያክል ነው ወይም ደግሞ በማህበረሰብ ውስጥ የመከሰት እድሉ ምን ያክል ነው ተብሎ የሚጠራበት ኢንሲደንስ ተብሎ ይጠራል ማለት ነው prevalence fractions of a population having a specific disease at a given time interval or determining the extent of the disease ምን ያክል ነው percentage ነው እንደ አጠቃላይ ወይም ደግሞ እንደ ሀገር ወይም ደግሞ እንደ ክልል ሊሆን ይችላል ወይም ደግሞ እንደ አንድ ቦታ ሊሆን ይችላል በዛ አካባቢ የመከሰት እድሉ ምን ያክል ፐርሰንት ነው ብለን እንጠራለን ወይም ደግሞ ይሄ የመገለጫ መንገዱ ምን ተብሎ ይጠራል prevalence ተብሎ ይጠራል ማለት ነው sporadic disease that occurs occasionally in population occasionally በፖፑሌሽን ወይም በማህበረሰቡ የሚከሰት በሽታ ከሆነ sporadic disease ተብሎ ይጠራል endemic disease ምንለው disease that are constantly present in the population constantly ወይም በተደጋጋሚ ወይም ደግሞ በድግግሞሽ የሚከሰት በሽታ ይሄ በማህበረሰቡ ላይ የሚከሰት በሽታ ከሆነ endemic disease ብለን እንጠራዋለን the other one epidemic disease are disease acquired by many hosts in a given area in a short time period pandemic disease worldwide እንግዲህ በአጠቃላይ በዓለም አቀፍ ደረጃ ዓለምን ያንቀጠቀጠ በሽታ pandemic disease ተብሎ ይጠራል ለምሳሌ እንደ COVID-19 በተለይ ይሄ የዓለም ስጋትና የዓለም ምንድነው ኢሹ ነው የቆየበት ሁኔታዎች ነበሩ ማለት ነው COVID-19 is the pandemic disease ተብሎ ይጠራል okay good let's see the next severity or duration of the infectious disease እንግዲህ ዱሬሽኑን ስናይ ቀደም ብለናል ማለት ነው ምንም ገና ከመጀመሪያው ማይልድ ይኖራ መጀመሪያ ምንም አይነት ሳይን ምልክት ላይኖር ይችላል መጀመሪያ ይሄ ማይክሮ ኦርጋኒዝሙ እንደገባ ማለት ነው ከዛ ማጥቃትና መልቲፕላይ ማድረግ ሲጀምር ራሱን ማባዛት ሲጀምር ማይልድ ይኖራል ማለት ከማይልድ ሲቨር ይኖራል ማለት ነው therefore terminology አሉ acute
disease develop rapidly እንግዲህ ኢንፌክሽኑ ከገባ በኋላ ሆስት ሴላችን ውስጥ ወይም ደግሞ ጤናኛ የሴላችን ክፍል ውስጥ ከገባ በኋላ ራሱን በቶሎ ወይም ደግሞ በፍጥነት ማራባት ይጀምራል ማለት ነው ወይም ደግሞ ራሱን ማሳደግ ይጀምራል ኒውትሪየንት ያስፈልገዋል ኒውትሪየንቱን ደግሞ በተለያየ መንገድ ያገኛል ማለት ክሮኒክ disease that develop slowly ክሮኒክ የምንላቸው ደግሞ እንደ ዲኤም ወይም ደግሞ የስኳር በሽታ ዲያቤቲስ mellitus hypertension and other cancerous cells are or cancer diseases are chronic disease they can develop slowly through time period ወይም ደግሞ ብዙ ጊዜ ከወሰዱ በኋላ ነው ሊያድጉና ራሳቸውን ሊያጠናክሩ የሚችሉበት ሴላችን ውስጥ ማለት ነው subacute disease symptoms appear between acute and chronic በacute እና በchronic መካከል ያለ ደግሞ subacute ብለን እንጠራዋለን latent disease within a period of no symptom latent period የምንለው ይሄ ዲዚዙ ምንም አይነት ምልክት ወይም ደግሞ causing agent when the causative agent is inactive causative agent ወይም ደግሞ ይሄ pathogen inactive ነው ማለት ነው ተደብቆ ወይም ደግሞ ራሱን ደብቆ ይቆያል ሳይናስ ምልክቱና ደግሞ የሚያሳየውን ስሜት ይደብቃን በራሱ ጊዜ ማለት ነው extent of infection an infections of infectious disease can be local infection or it may be systemic infection pathogens or local infection pathogens that are limited to a small area ወይም ደግሞ በትንሽ ኤሪያ ወይም ደግሞ በአንድ አካባቢ ብቻ የሚወሰን በሽታ ከሆነ ይሄ ሎካል ኢንፌክሽን ብለን እንጠራዋለን ግን ብዙን ያካለለ ወይም ሰፊ ቦታ ወይም ሰፊ የሰውነታችን ክፍል የሚያካልል ከሆነ ወይም አንዱን ብቻ ሳይሆን ሁሉንም ሴላችን የሚያዳርስ ከሆነ ይሄ ሲስተሚክ ኢንፌክሽን ይባላል an infection throughout our body that can be transported or transmitted through the blood እንግዲህ በእያንዳንዱ ሴላችን ምን አለ ደም ዝውውር አለ በደም ዝውውር አማካኝነት ይሄ ፓቶጅኑ ወይም ደግሞ ማይክሮ ኦርጋኒዝሙ ምን ይሆናል ማለት ነው ትራንስሚት ይሆንና ወይም ደግሞ ይተላለፍና ሴላችን ሁሉንም ማዳረስ ይጀምራል ማለት ነው okay this is the next systemic infection can be it is bacteria or bacteria in the blood sepsis it may be toxic inflammatory conditions and septicemia growth of bacteria in the blood and toxemia toxins in the blood viremia is virus in the blood parasitemia is the presence of parasite in the blood those are some examples focal infection systemic infection that begins as local infections ይሄ focal infection ምንለው እንደ local ሆኖ systemic infection ነው ነገር ግን local infection ሆኖ ነው begin የሚያደርግ መጀመሪያ ላይ አንድን ሴል በማጥቃት ወይም ደግሞ አንድን አካባቢ በማጥቃት ብቻ ነው የሚነሳው ከዛ በኋላ ግን እያደገ systemic ይሆናል ማለት ነው primary infection acute infections caused by initial illness and secondary infection occurs after host is weakened ይሄ secondary infection ምንለው ሆስቱ ወይም ደግሞ ይሄ ሴሉ በማይክሮ ኦርጋኒዝሙ እየተዳከመ ማይክሮ ኦርጋኒዝሙ እያዳከመው ሲመጣ ሌላ ሰከንዳሪ ምን ይሆናል ማለት ኢንፌክሽን ይፈጠራል ማለት ነው subclinical in appearance no noticeable signs and symptoms sub acute ያልናቸው ምንድነው ማለት ነው ምንም አይነት ምልክት ወይም ደግሞ ምንም አይነት ስሜት የማያሳዩ ማለት ነው okay this is the next pathogens are classified based on their pathogenicity primary pathogen opportunistic pathogen and those two major classes are depends on the pathogens primary pathogens are pathogens that cause disease in healthy individual or in our healthy host cells they can affect our host cells through competing with the host immunityን በማጥቃት ወይም ደግሞ ኢሚዩኒቲን ዝቅ በማድረግ ምን ያደርጋሉ ማለት ነው ወደ ሴላችን ይገቡና ሴላችን የመጀመሪያ ጊዜ አፌክት ያደርጉታል ወይም ደግሞ ይጎዱታል ማለት ነው okay the next one is opportunistic pathogens are cause disease when the host innate and adaptive immune systems are compromised innate እና adaptive immunity ዝቅ ያለ ሲመጣ ወይም እየቀነሰ ሲመጣ ያኔ opportunistic bacteria ወይም ደግሞ ማይክሮ ኦርጋኒዝሙ ሴላችንን ለበሽታ የመዳረግ ወይም ደግሞ ያጠቃ ለበሽታ እንድንዳረግ ያደርጋል ማለት ነው እነዚህ innate እና adaptive immune system እንላቸው ምንድነው they are what arms of the immune system they are host immune system mechanisms that defend or that defense mechanisms against what the microbes normal flora እነዚህ normal flora or normal microbiota እንላቸው ደግሞ በሴላችን ውስጥ የሚኖሩ ባክቴሪያ ናቸው ወይም ደግሞ ማይክሮ ኦርጋኒዝም ናቸው በሴላችን ውስጥ የሚኖሩ ናቸው ነገር ግን ሴላችን የማይጎዱ ነው ከመጉዳትም ይልቅ ምን አለ ጥቅም አላቸው ማለት they can protect the cell from what any pathogens via the competing with nutrients and it can produce toxic chemicals that release to the incoming microorganisms and it will kills
the coming microorganisms. It may be what occupies the space that are provided for what the pathogen. እንግዲህ ሶስት አይነት ነገር ነው ብያችኋለሁ። ይሄ ማይክሮኦርጋኒዝም በሴላችን ከሴላችን ጋር አብሮ ተላምዶ የሚኖር ሴሉን የማይጎዳ ነው። ነገር ግን ሴሉን ይጠብቃል እንደውም በተለያየ መንገድ። አንደኛው ምንድነው ለዛ ለሚመጣው ፓቶጂን ለሚመጣው ባክቴሪያ ለሚመጣው ቫይረስ የሚያስፈልገው ኒውትሪየንት እሱ በመውሰድ እንዳይራባ ያደርገዋል። ሁለተኛው ምንድነው ቦታውን በመያዝ ያ ማይክሮኦርጋኒዝም የሚመጣው ሆስት ሴሉን ለማጥቃት ስለሆነ እዛ ሴሉ ጋር ሳይደርስ ቦታውን ይይዝበታል ማለት ነው። ሌላኛውና ሶስተኛው ነገር ምንድነው ኬሚካል ምን ያደርጋሉ ያመነጫሉ። ይሄ ቶክሲክ ኬሚካል የሚባል ለዛ ለሚመጣው ማይክሮኦርጋኒዝም ለዛ ለሚመጣው ሴሉን ለመጉዳት የሚመጣው ባክቴሪያ ቫይረስ ፈንጌ ኦር ፕሮቶዞዋ ለሱ ምን ያደርጋል ይሄ ማይክሮባዮታው ወይም ደግሞ ሴላችን ጋር የሚኖረው ባክቴሪያ ወይም ደግሞ ማይክሮኦርጋኒዝም ኬሚካል ይረጫል ማለት። ይሄ ኬሚካል ደግሞ ለነዛ ለሚመጡት አካሎች ወይም ደግሞ ለሚመጡት ማይክሮኦርጋኒዝሞች በፕሬፈሬብል ወይም ደግሞ ምቹ ባለመሆኑ እነሱን ይገላቸዋል አለያም ደግሞ እንዳይራቡ ያደርጋቸዋል ማለት ነው። ኦኬ therefore normal flora is an organism that lives within the host without damaging or causing a disease. But it may be what opportunist for protection against what the host. The spread of infection, one of the three mechanisms or routes of spread of the infectious disease, human reservoir infection. ይሄ እንዴት ነው ኢንፌክሽኑ እንዴት ነው ስፕሪድ ወይ ትራንስሚትድ የሚሆነው ማለት carriers pathogen or the disease እንግዲህ በፓቶጂኑ አማካኝነት ከአንድ ሴል ወደ አንድ ሰው ከአንዱ ሰው ወደ አንዱ ሰው በፓቶጂኑ ወይም ደግሞ በባክቴሪያው በፕሮቶዞዋው በወርሙ ወይም ደግሞ በኢንሴክት አማካኝነት ከአንዱ ሰው ወደ አንዱ ሰው ሊተላለፍ ይችላል። ሌላው ዞኖሲስ ቅድም እንዳልኳችሁ ምንድነው ከእንስሳት ወደ ሰው በቀጥታ ሊተላለፍ ይችላል ማለት ነው። ሌላውና ሶስተኛው ነን ሊቪንግ ሪዘርቪየር እንግዲህ ምንም አይነት እንትን ህይወት የሌላቸው ሆኖ ነገር ግን በዛ አማካኝነት ከሰው ወደ ሰው ሊተላለፍ ይችላል ወይም ደግሞ ወደ ጤናማው የሰውነታችን ክፍል ጤናማው ሴላችን ይገባና እንዲጎዳ ያደርጋል ማለት። ለምሳሌ ሶይል ዋተር ሻርፕ ኦብጀክቲቭስ ላይክ ኒድልስ እነዚህ ሊሆኑ ይችላሉ። አፈር ለምሳሌ ምንድነው በተለይ አንዳንድ ጊዜ ምንድነው በባዶ እግራቸው አትሂዱ ይባላል። ያኔ ምንድነው ለታነስ እንጋለጣለን ወይም ደግሞ if there is የተቆረጠ የሰውነታችን ክፍል ቢኖር ወይም ደግሞ እግራችን ላይ ቢቆርጠንና የሆነ ነገር ስለታማ ነገር በእግራችን በመንሄድበት ሰዓት we are suspected for what tetanus እንጋለጣለን። ስለዚህ እዛ ገብረትም እንዳነካ እንደዚህ የተለያዩ ነገሮች ሊያስተላልፉ ይችላሉ። ለምሳሌ ብንገልጽ ኮቪድ-19 በመጣበት ወቅት ሰውየው ወይም ደግሞ ያ በኮቪድ የተያዘ ሰውዬ የነካውን ብረት ወይም ደግሞ ወደ ተለያየ ወደ ቤትም ስትገቡ ወደ ተለያየ መንገድም ስትሄዱ ብረት አትንኩ ይባላል። ብረቱ ምን ያደርጋል ማለት ሪዘርቪየር ነው ያስተላልፋል ማለት ነው። ኦኬ thank you. Okay, let's see the next one. Types of transmissions of pathogen. Pathogen እንዴት ነው ትራንስሚት የሚሆነው? The process of transferring of pathogens between the host is referred to as transmission. ትራንስሚት የሚሆንበት እንግዲህ ከፓቶጂኑ ወደ ሆስቱ የሚገባበት መንገድ ማለት ነው። እንግዲህ ሶስት አይነት ፓቶጂን ትራንስሚሽን አሉ in animals and including human beings, horizontal, vertical እና ሶስተኛው ደግሞ ምንድነው ማለት ነው ዞኖሲስ የምንለው ማለት ነው የቀደሙ horizontal when we are seeing when observing the horizontal transmission methods it is transmissions of person to person ከሰው ወደ ሰው በቀጥታ የሚተላለፍበት እንግዲህ ከሰው ወደ ሰው እንዴት ነው ሊተላለፍ የሚችለው through respiratory tract በቲቪ ለምሳሌ በትንፋሽ ይተላለፋል። አንድ የቲቪ በሽተኛ ከጤናማው አካባቢ ቢስል ወይም ደግሞ ቢተነፍስ ቀጥታ ወደ ጤናማው ትራንስፈር መሆን ይችላል ማለት ነው። ኢንፍሉዌንዛ ኮንጃክቲቫይትስ እነዚህ ኤሌክትሮ ኢንተሮቫይረስ ወይም ኤችሲ ቫይረስ ምንላቸው እነዚህ በቀላሉ በምንድነው በኮንጃክቲቫ አማካኝነት ሊተላለፉ ይችላሉ ማለት ከሰው ወደ ሰው። ሌላኛው ፌካል ኦራል ራውትስ አሜባ ኤንድ ጃርዲያ ለምሳሌ ከሰው ወደ ሰው የሚተላለፉት እና አሜባ በተለያየ መንገድ ከተበከለ ውሃ ተበከለ ምግብ ወይም ደግሞ በፊስስ አማካኝነት ሊተላለፉ ይችላሉ ማለት ነው። ሴክሹዋል ኮንታክት ከሰው ወደ ሰውንም በሴክሹዋል ኦርጋኖች በተለይ ሴክሹዋል ኢንተርኮርስ በሚደረግበት ሰዓት በዚህ ጊዜ እንደ ጎኖሪያ ሲፊሊስ trichomonasis HIV and the like are transmitted through sexual contact. The second types of transmissions of pathogen is through what vertical transmission እንግዲህ vertically ይሄ pathogen
ከእናት ወደ ልጅ ሊተላለፍ ይችላል። ቨርቲካሊ ስንል ከእናት ወደ ልጅ ምናልባትም ዲዩሪንግ ፕሬግናንሲ ሊሆን ይችላል ወይም ደግሞ ነፍሰ ጡር እያለች ሊሆን ይችላል አሊያም ደግሞ ዲዩሪንግ ዋት ብረስት ፊዲንግ ወይም ደግሞ በምታጠባበት ሰዓት ማለት ነው። ቀጥታ እንግዲህ እዚህ ጋር ቅድም ምን ብያቸዋለሁ አንቲቦዲ የምንላቸው ምንድናቸው? they are what soldiers for our body they protect against what microbes or pathogens antibody የምንላቸው they are what protecting against what the antigens ስለዚህ እንግዲህ በተለያየ መንገድ አንቲቦዲ ወይም ኢሚኖግሎቡሊን የምንላቸው 5 ሜጀር ኢሚኖግሎቡሊን አሉ። ከነዚህ ውስጥ ግን ኢሚኖግሎቡሊን ጂ የምንለው ወይም ደግሞ IgG የምንለው it is very crucial immunoglobulin that transport nutrients from the mother to the fetus through what the placenta or during what lactation ምናልባትም በምታጠባበት ሰዓት በወተቱ አማካኝነት ወደ ከእናቲቱ አንቲቦዲ ወደ ልጁ አንቲቦዲ ይተላለፋል ማለት ነው። ወይም ደግሞ ነፍሰ ጡር እያለች ከሆነ ግን በፕላሴንታ ወይም ደግሞ በእትብት አማካኝነት ከእናቲቱ ቀጥታ ወደ ምን ይሄዳል ማለት ነው ኒውትሪየንቶች ወይም ደግሞ የተለያየ ማቴሪያሎች ከእናቲቱ ወደ ህፃኑ ይጓዛል ማለት ነው። በዚህ ጊዜ ፓቶጂኖቹ ወይም ደግሞ ማይክሮ ኦርጋኒዝሞቹ አብረው ምን ይሆናሉ ማለት ነው ይተላለፋሉ ማለት ነው። therefore the mother's immunoglobulin G is responsible for protection against what the fetus ይሄንን ማድረግ የሚችለው የእናትየዋ ኢሚኖግሎቡሊን ጂ ነው ማለት ነው። ፊተሱን ወይም ደግሞ ህፃኑን መጠበቅ ያለበት ይሄ ከእናቲቱ ነው የሚሄደው ማለት ነው። ስለዚህ ቀጥታ እናቲቱ በፓቶጂኑ ከተጠቃች ወደ ልጁ የመተላለፍ እድሉ ከፍተኛ ነው ማለት ላይክ ቶክሶፕላዝም ሳይቶ ሜጋሎ ቫይረስ ኤንድ ሄፓታይተስ ቢ ቫይረስ የምንላቸው በዚህ አይነት መንገድ ይተላለፋሉ ማለት ነው። ኦኬ ሌትስ ዘ ኔክስት ዞኖሲስ የምንለው ደግሞ እንግዲህ ቅድም እንዳልኳችሁ ከአኒማል ወደ ሂውማን ቢንግ የመተላለፍ ሂደት ነው ማለት ነው። that is the transmission of pathogens or disease from what infected animal to human beings like rabi virus የውሻ በሽታ የምንለው ከውሻ ወደ ሰው ወይም ደግሞ ከፎክስ ወደ ሰው ወይም ቀበሮ ወይም ደግሞ ውሻ ወደ ሰው የውሻ በሽታ ተብሎ የሚጠራው በተለምዶ ማለት ነው። ክሪፕቶስፖሪዲየም የምንለው ደግሞ lam ወደ ሰው ማለት ነው from a cow to human beings. So modes of transmission of the infectious diseases direct contact or it may be indirect transmission indirect contact or direct contact በንክኪ በቀጥታ በንክኪ ሊተላለፉ ይችላሉ አሊያም ደግሞ በተዘዋዋሪ በንክኪ አሁን ለምሳሌ ዳይሬክት ኮንታክት ምነው ስሩ ስኪን ቱ ስኪን ወይም ደግሞ ቆዳ ለቆዳ ምንነካካ ከሆነ ኪሲንግ ወይም ምሳሳም ከሆነ ሴክሹዋል ኢንተርኮርስ ቅድም ያልነው ሴክሹዋል ግንኙነት ካለ ዳይሬክት ቦዲ ፍሉይድ ኮንታክት ወይም ደግሞ ደም ንክኪ ካለ ለምሳሌ HIV ሊተላለፍ ይችላል እንደ መሰል ነገሮች ኢንሴክት ባይት ሊሆን ይችላል unless infectious agent soil ሊሆን ይችላል ingesting infected food or infected water ሊሆን ይችላል እነዚህ የመሰሉ ላይክ ለምን ይዳርጉና ማለት ለበሽታ ላይክ ringworms HIV AIDS influenza rabi virus and malaria rabi virus ለምሳሌ ምንድነው ውሻው ሲነክሰን ወይም ደግሞ የታመመው ውሻ ሲነክሰን ዳይሬክት ኮንታክት ሲያደርግ ነው ማለት ነው። indirect transmission or indirect contact ምንድነው the transfer of an infectious agent from a reservoir to a host by suspended air particles or inanimate objects like vehicles በትራንስፖርት ወይም ደግሞ በተለያየ መንገድ አሁን ለምሳሌ ቀደም ምን ያልነው አለ ትንፋሽ የሚተላለፍ ዳይሬክት ኮንታክት የለም ነገር ግን ስንተነፍስ ወይም ደግሞ በቲቪ የተያዘ ሰው ለምሳሌ ሲተነፍስ ጤናማውን የማስያዝ እድሉ ከፍተኛ ነው ማለት ነው። therefore animated intermediate vector ሊኖሩ ይችላሉ ላይክ እንደ ኢንሴክትስ ለምሳሌ ማሌሪያ ወይም ደግሞ ወባ ያዘው ሰው ወደ ሌላኛው ሰው የመተላለፍ እድሉ የለውም ነገር ግን እቺኛው የወባ አምጪ ተዋሲዋ ነው ወይም ደግሞ እቺ ሞስኪቶ ምንላት የወባ እንትኗ የወባ ትንኛ ከበሽተኛው ሰው ነድፋ ወደ ጤናኛው ሰው ሄዳ ስትነድፍ በሽታው በቀጥታ የመተላለፍ እድል አለው ይሄ ቀጥታ ሳይሆን በተዘዋዋሪ ማለት ነው። ኦኬ causative agents of infectious disease common pathogens known as causative agents for different types of infectious disease like bacteria ሊሆን ይችላል virus ሊሆን ይችላል fungi ሊሆን ይችላል worms or helminths ሊሆን ይችላል protozoa and the like they vary in size shape and function as well as genetic information. Okay, let's see the first microbes that are affecting the host cells as infections. Bacteria unicellular prokaryotic organisms they have secular genomes or secular DNA. They have a double-stranded DNA that is associated with much less proteins reproduced by binary fusion.
The most common morphologies are bacillus or types of or shapes of the bacterial, rod shaped, spherical shaped, or it may be what? Helical rods. Helical shaped. The energy source is different, and either it may be photoautotrophs preparing their food through photosynthesis, or chemoautotrophs. It may be producing their food through chemical reactions, or it may be heterotrophs, that are bacteria that does not make their own food through photosynthesis, and some survives with or without oxygen. It may be aerobic with oxygen, anaerobic without oxygen, and facultative anaerobes. Okay, the most common morphologies or shapes of the bacteria, it may be rod shaped, it may be what? Spherical shaped, or it may be helical shaped. Helical shaped or shape structural arrangement ይሄን ይመስላል ማለት ነው bacteria. Okay, two classes of bacteria. There are two major classes of bacteria. Those are gram-positive and gram-negative bacteria. Those classifications is based on the results of staining or gram staining, right? Therefore, when we are talking about gram-negative bacteria, they have a thin peptidoglycans. Thin የሆነ ወይም ደግሞ ሳማው ቀጨጭ ያለ ወይም ሳሳ ያለ የፔፕታይዶግላይካን ስትራክቸር ያለው ፔፕታይዶግላይካን ማለት is a peptide bond that is proteins with glycans, a sugar, a conjugation of protein with a carbohydrate molecule layer. But the outer layer is made up of lipid bilayers or lipid membranes. በሊፒድ የተከበበ ነው ማለት ነው ውጭኛው የግራም ኔጌቲቭ ባክቴሪያ appearance ማለት it appears what? Pink in color after gram staining. gram staining apply ካረግንበት በኋላ ምንድነው የሚሆነው? ከለሩ ፒንክ ነው ማለት ነው። right? እነዚህ ሶስቱን ነገሮች ማወቅ አለች። thin in peptidoglycan, outer layer is lipid membrane, and the other one is what? It appears pink in color after gram staining. Like common examples are Salmonella typhi or typhoid fever, Yersinia pestis or plague. The second type of bacteria staining is what? Gram-positive bacteria. They have a thick, right? A thick peptidoglycans or a thick protein carbohydrate layers, and they have no outer layers that are covered with what? Lipid membranes. No lipid membrane in the outer structures of the gram-positive bacteria, and it appears purple in color after gram staining. Staphylococcus is an example. Auras, skin, respiratory, wound infections, and Clostridium tetani or production of lethal toxins. That are some examples of gram-positive bacteria. Therefore, you are expected to distinguish two bacteria one by one. Bacteria that is gram-negative and gram-positive. እነዚህን ሶስቱን ነገሮች ማወቅ ይጠበቅባቸዋል. Most of the time they will be what? Asked in examination. Okay, let's see the next one. Only few bacteria stains cause a disease. እንግዲህ ሁሉም ባክቴሪያ ደግሞ ጎጂ ናቸው ማለት አይደለም። ሁሉም ቫይረስ ጎጂ አይደለም። ብዙዎቹ ግን ምንድናቸው ማለት they are what? Very important bacteria. Okay, bacterial meningitis, pneumonia, tuberculosis, they can cause a disease, but not all bacteria are not causative agents for an infectious disease. Some lives as normal flora. ቅድም እንዳልነው ምንድነው እነዚህ ኖርማል ፍሎራ የምንላቸው ባክቴሪያ ናቸው። በሴላችን ውስጥ አብረው የሚኖሩ ናቸው። ነገር ግን ለሴሉ ፕሮቴክሽን ወይም ደግሞ ጥበቃ የሚያደርጉ ናቸው። እንዴት ጥበቃ ያደርጋሉ? ቅድም የገለጽኩላችሁ ሶስቱን ነገሮች ኮንሲደር ማድረግ አለባቸው። አንደኛ ቶክሲክ ኬሚካል ፕሮዲዩስ ያደርጋል። ኬሚካል ሌላኛው ደግሞ ኒውትሪየንቱን በመሻማት ወይም ደግሞ የሚያገኘውን ምግቡን በመሻማት እነሱ ያ ማይክሮ ኦርጋኒዝም ወይም ደግሞ ሴላችን ሊጎዳ የሚመጣው ፓቶጂን የሚያገኘው ምግብ በመቃወም ማለት ነው። ሶስተኛው ደግሞ ማንደው ቦታውን በያዝ ፕሌሱን በመያዝ ወይም ደግሞ በመቆጣጠር ማለት ነው ወደ ሆስት ሴሉ እንዳይደርስ ያደርጋሉ ማለት ነው። Bacterial infection can be treated with what? Antibiotics. It may be drugs or it may be other treatment options. Okay, good. gram positive versus gram negative. Gram positive እንዳልኳችሁ ምንድነው? It is what? Thick in peptidoglycan layers, and the outer layer is no what? Lipid bilayers. There is no lipid bilayer or lipid membrane is the outer structure, but these structures or this layer is